የፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት 14ኛውን መደበኛ ስብሰባ ያካሄደው የእንደራሴዎች ምክር ቤት አባላቱ ቀጠናዊና ዓለም አቀፋዊ ሁኔታን ታሳቢ ያደረጉ ጥያቄዎችን አንስቷል። ከሰሞኑም በግብርናው ክፍለ ኢኮኖሚ የምግብ ሉዓላዊነትን ለማረጋገጥ በቁርጠኝነት ለተከወነው ሥራ ፋኦ የሰጠው የአግሪኮላ ሽልማት በዘርፉ ለታየው ምርታ እንደ አገር ዓለም አቀፍ ዕውቅናን ያስገኘ ነው ብሏል። እኚህና ሌሎች የተመዘገቡ ዲፕሎማሲያዊ ስኬቶች አድናቆት የሚቸራቸው እንደሆነም አመልክቷል። ከዚህ ባለፈም የባህር በር ፍላጎትን በተመለከተ ከሶማሊላንድ ጋር የተደረሰ የመግባቢያ ስምምነት በዘርፉ ያሉ ጥያቄዎችን ለመመለስ ሀገር ወደ ወሳኝ ምዕራፍ የተሻገረችበት ነው ያሉት አባላቱ፣ ስምምነቱን ተከትሎ በአንዳንድ ሀገራት ዘንድ የታየውን ብዥታ ለማድረግ በዲፕሎማሲው ዘርፍ ሀገር ምን ያለ ርቀት ተጉዛለች ሲሉ ማብራሪያ ጠይቋል። በርካታ የተባበሩት መንግስታት ድርጅት አገራት ለሶማሊላንድ የመንግስትነት እውቅና ባይሰጡም በሀርጌሳ አገናኝ የዲፕሎማቲክ ጽህፈት ቤቶች ወይም ሌዘን ኦፊስ አሏቸው። ይህ ሁሉ ሲፈጸም ከሶማሌ ፌደራላዊ ዲሞክራሲያዊ ሪፐብሊክ እና ከሌሎች አካላት ያልተነሳ ጩኸት አሁን ምን አዲስ ነገር ተፈጥሮ በዚህ ሁኔታ በረከተ? በእኛ በኩልስ ይህ ጩኸት ሊከሰት እንደሚችል ተገምቶ ምን ዝግጅት ተደርጎ ነበር? ክቡር ጠቅላይ ሚኒስትር፣ በስምምነቱ ዙሪያና ለሀገራችን የሚኖረው ፋይዳ ተጨማሪ ማብራሪያ ቢሰጡበት፣ በተለይ በሶማሊያ መንግስት በኩል በሚነሱ ቅሬታዎች ዙሪያ የመንግስት ምላሽ ምን እንደሆነ ቢገለጽ። በዲፕሎማሲውና ከባህር በር ተጠቃሚነት ጋር በተያያዘ ከምክር ቤቱ ለተነሱላቸው ጥያቄዎች ማብራሪያና ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ብሔራዊ ጥቅሟን ባስጠበቀ መልኩ በሰጥቶ መቀበል መርህ ትብብርን ታስቀድማለች ሲሉ ተናግሯል። ለሶማሊያ ሰላም መረጋገጥ ከኢትዮጵያ በላይ መስዋዕትነት የከፈለ ሀገር የለም ሲሉ በማብራሪያቸው አንስቷል። የተከበረው ምክር ቤት እንደሚያውቀው ባለፉት 15 ዓመታት የሶማሊያን ሰላም ለማስከበር በሺህ የሚቆጠሩ ኢትዮጵያውያን ሞተዋል። ሶማሊያ ውስጥ ምን ሞተው የሶማሌ ሰላም የኛ ሰላም ስለሆነ ነው። የሶማሊያ ልማት የኛ ልማት ስለሆነ ነው። ወንድም ህዝብ ናቸው ብለን ስለምናስብ ከኢትዮጵያ በላይ ለሶማሌ የሞተ አንድም ሀገር የለም። መግለጫ ያወጣ አለ። በወንድም የሶማሊያ ህዝብ ላይ አሉታዊ ጫናን ለማሳደር ኢትዮጵያ ፍላጎት የላትም፣ ነገር ግን የበዛ ምኞት ያላቸው ሀገራት አሉ። ሆኖም ምኞታቸውን ማሳካት አይቻላቸውም ነው ያሉት ጠቅላይ ሚኒስትሩ በማብራሪያቸው። የሶማሊያ መንግስት ከኢትዮጵያ ጋር መጋጨት ፍላጎት ያለው አይመስለኝም ስገምት። ግን ፍላጎት ያላቸው ኃይሎች ሶማሊያን እንደ ፕሮክሲ መጠቀም ይፈልጋሉ። ለዛ ደግሞ እኛ አንመችም። በሶማሊያ ወንድሞቻችን ላይ ምንም አይነት የከፋ ነገር ለማድረግም ዝግጁ አይደለም። ቀይ ባህርን በተመለከተው ምላሽና ማብራሪያቸው ኢትዮጵያ በቀጠናው ያለውን ሁኔታ በተመለከተ በተደጋጋሚ ያሉትን ስጋቶች ስታነሳ ቆይታለች፣ አሁን ደግሞ ተራው የሌሎች መሆን አለበት ያሉት ጠቅላይ ሚኒስትር አብይ እንደ አገር ካለው አዳጊ ፍላጎት አንጻር ቀይ ባህር ለኢትዮጵያ የህልውና ጉዳይ መሆኑን አጽንኦት ሰጥተውበታል። የኛ ጥያቄ ቀይ ባህር ለኛ በጣም ህልውናችን 120 ሚሊዮን ህዝብ ነው ያለው። ከሌሎች ወንድሞቻችን ጋር ከጎረቤትም ከሩቅም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ልማታችን የምናመጣበት መንገድ ማረጋገጥ ያስፈልጋል። እኛ ሞቃዲሾ ገብተን መሞታችን ትክክል ከሆነ፣ ሱዳን ዳርፉር ሄደን መሞታችን ትክክል ከሆነ፣ ቀይ ባህር ላይ ሽብር ሲፈጠር ሄደን እንሙት ሲባል እንዴት ጥያቄ ይሆናል? ያው እኮ ነው፣ ሞቃዲሾ ሲሾሩም ያው ነው። ዋናው ሰላም እንዲመጣ መስራት ነው። ኢትዮጵያ የብሪክስ አባል ሀገራትን መቀላቀሏን ተከትሎም ምናልባትም ለምስራቁ ዓለም እንድታደለ ያደርጋት ይሁን የሚል ጥያቄም ከምክር ቤቱ ተነስቷል። በቅርቡ የብሪክስ አባል መሆኗን ተከትሎ በምዕራቡ ዓለም ለምስራቁ ጎራ እንዳደላን ተደርጎ ሲነገር ይደመጣል። ክቡር ጠቅላይ ሚኒስትር፣ በዚህ ረገድ ለሚነሱ አስተያየቶችና ጥያቄዎች በሁለትዮሽ የሀገራት ውይይት በተለያዩ መንገዶች ለዲፕሎማቲኩ ማህበረሰብ አቋማችንን በማስረዳትና መንግስታችን ምን ያህል እርከት በዚህ ተጉዟል? ዲፕሎማሲያዊ ስኬት የተገኘበትን የብሪክስ አባልነትን ለተመለከተው ጥያቄም ይህን መልሷል። እና ብሪክስ የገባ ነው ከምዕራቡም ከምስራቁም ዓለም ጋር በትብብር ለመስራት እንጂ አንደኛውን አቅርበን አንደኛውን ለማራቅ አይደለም። ሳውዲ፣ ዩኤኢ ከእኛ በላይ ከአሜሪካ ከአውሮፓ ትስስር የላቸው ጥቅም የላቸው ያን ጥቅም አንፈልግም ብለው ነው እዛ የገቡት? አይደለም። በመሰባሰብ ውስጥ የሚገኝ ጠቀሜታን ይበልጥ አልቆ ለመጠቀም ያለ ፍላጎት ነው እና እኛ ከምዕራቡ ዓለም ጋር የጠበቀ ወዳጅነት ነው ያለን፣ ከአሜሪካ ጋር የጠበቀ ወዳጅነት ነው ያለን። ያ ተጠናክሮ ይቀጥላል።
ከዳሴ ግድብ ጋር በተገናኘ ኢትዮጵያ አሁንም ንግግርና ድርድርን ቀዳሚ አማራጭ አድርጋ እንደምትንቀሳቀስም ጠቅላይ ሚኒስትሩ አረጋግጧል።